ሰላም ጤና ይስጥልኝ ክብራትና ክብራን የሄልዝ ኢዲኬሽን ቻናል ቤተሰቦች እንደምን እኔ አለው እግዚአብሔር ይመስገን እንደናናኝ ዶክተር ያንስ ይባላለሁኝ በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃዎችን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለው ሀሳብ አስተያየታችሁ አይለኝ ጥያቄያችሁን ደግሞ ከታች በኮመንት ላይ አስፍሩልኝ እንግዲህ ክብራትና ክብራን ተመልካቾቼ በዛሬው የጤና መረጃችን ላይ የምንመለከተው የበርካቶች ጭንቀት የሆነው እንዲሁም ደግሞ በርካታ ሰዎች በተለያየ ሁኔታ የሚጠይቁኝ ጥያቄ ያለ እሱም እርግዝና እንዲፈጠር ማድረግ ያለብን መሰረታዊ ነገሮች ምንድናቸው የሚል እጅግ በጣም በርካታ የተለያየ ጥያቄዎች ናቸው ስለዚህ በዚህ የጤና መረጃችን ላይ እርግዝና እንዲፈጠር ማድረግ ያለባችሁን መሰረታዊ ነገሮች በሚገባና በዝርዝር የምነግራችሁ ይሆናል ማለት ነው እስከ ፍጻሜው ድረስ አብራችሁን ቆዩ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ ይ ማድረጋችሁን እንዳትረሱ እንዲሁም ደግሞ በርካታ ሰዎችም እንዲማሩበት ላይክ እና ሼር እያደረጋችሁ ሌሎችንም በቅንነት አሳውቁ ስል በአክብሮ ትጠይቃችኋለው እስከ ፍጻሜው አብረን እንቆይ እንግዲህ ክብራትና ክብራን ተመልካቾቼ በቅድሚያ ስለ እርግዝና በሚነሳበት ሰዓት አንድ ሰው በቅድሚያ እርግዝናን በሚሞክርበት ሰዓት ልጅን የሚሰጠው ማንኛችሁም ሆኑ የምታውቁት መጀመሪያ ፈጣሪ ነው ልጅን የሚሰጠው ማለት ነው ስለዚህ አስቀድማችሁ ፈጣሪን በሚገባ መጸለይ ይጠበቅባቸዋል ከዛ በዘለለ እንግዲህ የህክምና ባለሙያዎች የሚረዷችሁ ነገር ምንድን ነው ከፈጣሪ ውጪ ያለውን ነገር በሙያቸው ያለውን ማንኛውንም ነገር እርግዝና እንዴት ሊፈጠር ይችላል ሳይንሳዊ በሆነ መልኩ የህክምና ባለሙያም ፈጣሪን ታግዞ ይረዳቸዋል ማለት ነው ስለዚህ አሁንም መቼም የሚመክራችሁ ነገር ምንድን ነው የህክምና ባለሙያ በርካታ ነገሮችን ያደርግላችኋል እጅግ በጣም በተደጋጋሚ ብዙ ነገሮችን ያደርግላችኋል ነገር ግን አስቀድማችሁ ፈጣሪን መጠየቅ ይጠበቅባቸዋል ከፈጣሪ ባሻገር ደግሞ የህክምና ባለሙያ እርግዝና እንዲፈጠር ማድረግ የሚችለውን ነገር ሁላ ይረዳችኋል ማለት ነው ስለዚህ በዚህ የጤና መረጃ ላይ እርግዝና እንዲፈጠር ማድረግ ያለባችሁን መሰረታዊ ነገሮች አሁን ጀምሮ እንመለከታለን እንግዲህ በርካታ ሰዎች ናችሁ የምትጠይቁት ለማርገዝ መሞከር ለወንዶች እና ለሴቶች ለትዳር አጋሮች አስደሳችና አስጨናቂ ጊዜ ሊሆን ይችላል አንዳንድ ጥንዶች ወዲያውኑ እርጉዝ ሊሆኑ ይችላሉ ለአንዳንድ ጥንዶች ግን እርግዝና ረዘም ላለ ጊዜ ላይፈጠር ይችላል እንግዲህ እርግዝና የማይፈጠርበት በርካታ ምክንያቶች አሉ ከዚህ በፊትም በጣም በተደጋጋሚ የማውራውና የምናገረው ነገር ነው እርግዝና በተለያዩ በርካታ ሁኔታዎች ላይፈጠር ይችላል ታዲያ ማድረግ ያለባችሁ ነገር ምንመሰላችሁ እርግዝናን በተለይ እድሜያችሁ ሴቶች ከሰላሳ ከአመት በላይ ሆናችሁ እርግዝናን ለስድስት ተከታታይ ወራት ሞክራችሁ እርግዝና ካልተፈጠረ ህክምና ማድረግ ይጠበቅባቸዋል እንዲሁም ደግሞ እድሜያችሁ ከሰላሳ አመት ዓመት በታች ከሆነ በሀያዎቹና እና በአስራዎቹ እድሜ የምትገኙ ከሆነ እርግዝናን ለአንድ አመት ተከታታይ ሞክራችሁ እርግዝና ካልተፈጠረ ህክምና ማድረግ ይጠበቅባቸዋል ስለዚህ እርግዝና የማይፈጠርበት ሁለት ምክንያቶች አሉ አንደኛው የጤና ችግር ካለ ነው ይህ ችግር የምንለው አንድ በሁለቱም በጥንዶች መካከል በወንዱም በሴቷም መካከል አንዳንድ የጤና ችግሮች ካሉ እርግዝና ላይ ፈጠር ይችላል ይህም በሴቷ አማካኝነት የማፀን በርካታ ችግሮች ካሉ እንግዲህ የማፀን ችግሮችን አልጠቅስላችሁም ብዙ የማፀን ችግሮች አሉ እንዲሁም ደግሞ የሆርሞን መዛባት ችግር ካለ የሆርሞን መዛባት ማለት የወራባ መዛባት ችግር ካለ እርግዝና ላይፈጠር ይችላል እንዲሁም ደግሞ በአንዳንድ የአባላ ዘር በሽታዎች አማካኝነት በሚከሰቱ ኢንፌክሽኖች አማካኝነት እርግዝና ላይፈጠር ይችላል ስለዚህ ይህ በጤና አማካኝነት የሚፈጠር ኢንፈርቲሊቲ ወይም ደግሞ መካንነት የምንለው ችግር ነው በእነዚህ ሁላ እርግዝና ላይፈጠር ይችላል ታዲያ በእነዚህ ሁኔታዎች እርግዝና ማይፈጠር ከሆነ ግዴታ ህክምና ማድረግ የሚጠበቅባችሁ ጉዳይ ነው በወንዱ በኩል ደግሞ የወንዴዘር ፈሳሽ ወይም ደግሞ የስፐርም ጥራት መጠንና እንቅስቃሴ ችግር ካለ እርግዝና አይፈጠርም ይህ የወንዶች ሜል ኢንፈርቲሊቲ የምንለው ነው የወንዶች መካንነት የምንለው ችግር ነው ይህም ህክምና ሊደረግበት ይገባል በብዙ ሁኔታዎች የመካንነት ችግር ብዙውን የሚከሰተው በሴቶች ላይ ሲሆን ወንዶችም ይከሰትባቸዋል ስለዚህ ብዙ ጊዜ አንድ የተሳሳተ አመለካከት አለ ይህንን በሚገባ ማድረም ይጠበቅባቸዋል በርካታ ሰዎች ይጋቡና ምናልባት ከትዳር በፊት ወንዱ ልጅ ሊኖረው ይችላል ከዛ በኋላ እርግዝና አልፈጠር በሚልበት ሰዓት ወንዱ እኮ ከዚህ በፊት ወልዷል ስለዚህ እኔ ነው ችግሩ የኔ ብቻ ነው ብላችሁ የምታስቡ ሰዎች አላችሁ ይህንን ማዳመጥ አለባችሁ አንድ ሰው አንድ ጊዜ ሊወልድ ይችላል ነገር ግን በሌላ ጊዜ ችግር አይፈጠርም ማለት አይደለም ስለዚህ አንድ ሰው ምንም ያክል ልጅ ቢኖረውም ድጋሜ ግን ለመውለድ በርካታ ችግሮች ሊፈጠሩ ስለሚችሉ መካንነት ምንጊዜም ከሁለቱም የሚመጣ ችግር ነው ስለዚህ ለምርመራ በምትሄዱበት ሰዓት ጥንዶች ሁለታችሁም ህክምና ወይም ደግሞ ምርመራ ማድረግ ይጠበቅባቸዋል ምክንያቱም መካንነት የጋራ ችግር ስለሆነ ስለዚህ ሁለታችሁ ምን ማድረግ አለባችሁ ምርመራ ማድረግ ይጠበቅባቸዋል ስለዚህ እንግዲህ በህክምና ችግር ወይም ደግሞ በጤና ችግር የሚከሰቱ መካንነት ግዴታ ህክምና ማድረግ ይጠበቅባቸዋል ብዙ ጊዜ እንግዲህ ሴቶች መካንነት በጤና ችግር የሚከሰትበት ዋነኛ ምክንያት ምንድን ነው የሆርሞን መዛባት ችግር ወይም ደግሞ የወራባቸው መደበኛ ካልሆነ እርግዝና አይፈጠርም ስለዚህ ብዙ ጊዜ የወር አበባ ኢሬጉላሪቲ ወይም ደግሞ መደበኛ አለመሆን መካንነትን ሊያስከትል ይችላል መካንነት ማለት እንግዲህ በድጋሜ መውለድ የምትችሉበት ችግር ነው መካንነት ብዬ የማስተምራችሁ ምንድነው መውለድ አለመቻል ብላችሁ ተረዱት መካንነት የዘላለም መካንነት አይደለም መካንነት ህክምና ከተደረገበት ሁላችሁም ትድናላችሁ ልጅን ማግኘት ትችላላችሁ በተጨማሪም ደግሞ በርካታ ሰዎች እንግዲህ ልጅ ለመውለድ በጣም በጣም ያጓጓል ይገባናል ነገር ግን ችኩል ትሆናላችሁ እርግዝና ባልተፈጠረ ሁኔታ ትጨነቃላችሁ ትበሳጫላችሁ እርግዝናን እየሞከራችሁ በመጨነቅ በመበሳጨት የሚውን ነገር የለም እርግዝናን የሞከራችሁ ተያይዞ ጭንቀትን መጨነቅ የባስ ኢንፈርቲሊቲን ወይም ደግሞ የመካንነት ችግሩን እየጨመራችሁ ነው እንጂ የምትሄዱት ምንም የምትቀርፉት ወይም ደግሞ ለመዳን አስተዋጽኦ የምታደረጉት ነገር የለም ስለዚህ አሁንም የምነግራችሁ ነገር እርግዝና እንዲፈጠር በጣም በከፍተኛ ሁኔታ ትጥራላችሁ ነገር ግን የበርካታ ሰዎችን ነገር ልንገራችሁ እንግዲህ በጤና ተቃሟችን እርግጥ ነው በጣም በጣም በተደጋጋሚ እርግዝናን ሞክረው ከአስር ዓመት አመት በኋላ የሚፀንሱ ሴቶች አሉ ለተከታታይ አስር አመት ብሉ ሞክረው ማለት ነው ስለዚህ አይፈጠርም ማለት አይደለም ተስፋ አትቁረጡ ሞክራችሁ አትሰራችሁ አትጨነቁ ጤናማ ከሆናችሁ ይፈጠራል የህክምና ባለሙያ አድርጉ የሚላችሁን ነገር በሚገባ ማድረግ ይጠበቅባቸዋል ሌላው ደግሞ እርግዝና የማይፈጠርበት ችግር የምንመሰላችሁ በርካታ ሴቶች ግራ የሚጋቡበት ነገር ሙሉ በሙሉ ጤናማ ይሆናሉ ምንም አይነት የማፀን ችግር የለም በወንዱ በኩልም ጤናማ ነው ወንዱ የስፐርም ችግር የለበትም ሴቷም ጤናማ ነች ማርገዝ ትቻያለች ተብላ እርግዝና ግን ቶሎ ላይፈጠር ይችላል ይህ ችግር ደግሞ የሚከሰተው በምን ምክንያት መሰላችሁ ብዙ ጊዜ ከዚህ በፊት የጥንስ መጨናገፍ አድርግታችሁ ከነበረ እናም ማዕፀናችሁ ከተጎዳ ግን ጤናማ ነው ማጸናቹ ከዚህ በፊት ጉዳት ደርሶበት ከነበረ ቶሎ እርግዝና ላይፈጠር ይችላል በተጨማሪም ደግሞ ከዚህ በፊት በምትጠቀሙት የእርግዝና መከላከያ አማካኝነት እንደነ ዲፖፕሮቬራ እንደነ ሉፕ እንደነ ኢምፕላንት ያሉ ማንኛቸውም የምትጠቀሟቸው የእርግዝና መከላከያ ኦቭሌሽን ወይንም ደግሞ እንቁላልን ወደ ማፀን እንዳትለቁ ስለሆነ የሚያደርጉት እነዚህን የእርግዝና መከላከያ ወዲያው እንዳቆማችሁ እርግዝና ላይፈጠር ይችላል ጊዜያትን አመታትን ሊወስድባችሁ ይችላል እስከ ሁለት አመት ድረስ የእርግዝና መከላከያውን ካቆማችሁ በኋላ ቶሎ እርግዝና ላይ ፈጠር ይችላል ምክንያቱም ለምን መሰላችሁ እነዚህ የእርግዝና መከላከያዎች የሚሰሩት ኦቪሌሽንን ስለሆነ ከት የሚያደረጉት ካቆማችሁ በኋላ ኦቪሌሽን ለመጀመር ከአራት ወር እስከ ሁለት ዓመት ሊፈጅ ይችላል ነገር ግን ሁሉም ሴቶች ላይ አይደለም በርካታ ሴቶች ወዲያው መጸነስ ይችላሉ ነገር ግን ብዙ ሴቶች እነዚህን መድኃኒቶች ካቆሙ በኋላ ከአራተኛው ወድ ጀምሮ እርግዝና ይፈጠራል ስለዚህ ይህ በሁሉም ሴቶች ላይ የሚደርስ ችግር አይደለም ነገር ግን በርካታ ሴቶች ላይ የወሊን መቆጣጠሪያን ካቆሙ በኋላ ቶሎ እርግዝና ላይፈጠር ይችላል ይህንን እንግዲህ በሚገባ መረዳት አለባችሁ ስለዚህ በዚህ የጤና መረጃችን ላይ እንግዲህ የምንመለከተው በህክምና ሂዳችሁ ተመርምራችሁ ማርገዝ ትችላላችሁ ተብላችሁ እርግዝና ካልተፈጠረ ምን ማድረግ እንዳለባችሁ አንድ በአንድ በቀስታ በጣም በተጠንቀንቅ እነግራችኋለው እነዚህ የምነግራችሁን ነገር በሚገባ መተግበር ይጠበቅባቸዋል ነገር ግን በህክምና ተቋም ሄዳችሁ የአንዳንድ የጤና ችግሮች ከሆኑ እነዛ ግዴታ መታከም ይጠበቅባቸዋል ስለዚህ እርግዝና እንዲፈጠር ማድረግ ያለባችሁ መሰረታዊ ነገር ምንድን ነው አንደኛ መደበኛ የወር አበባ ውደት እንዲኖራችሁ መስራትና የወር አበባችሁን ማስተካከል ይጠበቅባችኋል ይህ ማለት ምን ማለት ነው በርካታ ሴቶች የወር አበባ ውደታቸው በጣም በከፍተኛ ሁኔታ የተዛባ ይሆናል አንድ ማወቅ ያለባችሁ ነገር ምንድን ነው የወር አበባችሁ በሚገባ እና ከመጠን በላይ የሚዛባ ከሆነ ፈጽሞ እርግዝና ላይፈጠር ይችላል በተለይ በተለይ መደበኛ የወር አበባ ውደት የምንለው ከዚህ በፊትም አስተምር ያለው ከ1 እስከ 35 ቀን የወር አበባቸውን በዚህ ጋፕ ውስጥ የሚያዩ ሴቶች የወር አበባ ውደታቸው መደበኛ ይባላል ከ21 እስከ 35 ቀን ስል ግን ከ21 እስከ 35 ባለው ቀን ውስጥ የሚመጣ ማለት አይደለም ከ21 እስከ 35 ቀን ያለ የወር አበባ ውደት ማለት አንዳንድ ሴቶች በየ 21 ቀን ጋፕ ልዩነት የወር የወራባቸው ይመጣል አንዳንድ ሴቶች በየ22 ቀን ጋፕ ልዩነት የወር የወራባቸው ይመጣል ሌሎች ደግሞ እያለ እስከ 35 ቀን ጋፕ ልዩነት የወር አባባቹ ይመጣል ነገር ግን በዚህኛው ወር የወር አባባቹ 21 ቀን ጠብቆ ከመጣና ቀጣዩ የወር አበባችሁ ደግሞ 21 ቀንን አሳልፎ ልክ በ አምስተኛው ቀን ከመጣ የወር አባቹ መደበኛ አደለም ተዛብተዋል ይባላል መደበኛ የወር አባ ውደት የምንለው አሁን ለምሳሌ የወር አበባችሁን የምታዩት በየ28 ቀን ልዩነት ከሆነ የወር አባቹ ምንጊዜም ከ28 ቀን በኋላ ወይም ደግሞ ከ29 ወይ ደግሞ ከ ቀን በኋላ ግዴታ መምጣት አለበት የወራ በአንድ ቀንና ሁለት ቀን መዛባት ምንም ችግር አይፈጥርም ውደታችሁ መደበኛ እንደሆነ ይቆጠራል ስለዚህ ማድረግ ያለባችሁ ነገር ምንድን ነው በርካታ ሴቶች የወራባቸውን ማስተካከል መቻል አለባችሁ የወራባችሁ መደበኛ እንዲሆን ህክምና የሚያስፈልገው ከሆነ ህክምና ማድረግ የወራባ እንግዲህ በከፍተኛ ሁኔታ የሚዛባበት ችግር ምንመሰላችሁ በጣም አደገኛ ችግር የምንለው ፒሲኦኤስ የምንለው ችግር አለ ፖሊሲስቲክ ኦቫሪያን ሲንድረም የምንለው የሆርሞናል ኬዝ በሽታ ማለት ነው ይህ እንግዲህ በሴቶች ላይ የሚከሰት የመካንነት ዋነኛውና ከፍተኛው አደጋ ነው ፒሲኦኤስ ችግር ከሆነ የወራባችሁ የሚዛባው ህክምና ማድረግ አለባችሁ በጣም ከፍተኛውና አደገኛው በሴቶች ላይ መካንነት የሚከሰትበት ዋነኛው ምክንያት ይህ የፒሲኦኤስ የምንለው ፖሊሲስቲክ ኦቫሪያን ሲንድረም የምንለው ችግር ነው ስለዚህ የችግር መታከም አለበት በተጨማሪም የወራ አበባ ውደታችሁ በአንዳንድ መድኃኒቶች አማካኝነት ሊዛባ ይችላል ስለዚህ የወራ አበባችሁ መደበኛ ለማድረግ በጣም ህክምና የሚፈልግ ከሆነ ህክምና ማድረግ አለበለዛ ደግሞ አመጋገባችሁን በማስተካከል የአካል ብቃት እንቅስቃሴ በማድረግ የወር አበባችሁን ወደ መደበኛ ውደት መመለስ አለባችሁ የወር አበባችሁ መደበኛ ከሆነ በሚገባ እንዲሁም ሬጉላር በሆነ መልኩ እንቁላል ወደ ማዕፀን ቱቦ ትለቃላችሁ የበሰለ እንቁላል ደግሞ በመደበኛነት ተለቀቀ ማለት ከወንዱ የዘርፍሬ ጋር በሚገባ እንቁላሉ ይዳቀላል እርግዝና ይፈጠራል ነገር ግን የወራባችሁ በሚገባ የሚዛባ ከሆነ እርግዝና እንዳይፈጠር ያደርጋል ስለዚህ የመጀመሪያው መሰረታዊ ነገር ምንድን ነው ሁላችሁም እባካችሁ መገንዘብ ያለባችሁ ነገር የወር አበባ ውደታችሁ ላይ በሚገባ መስራት አለባችሁ በቃ ቢያንስ ቢያንስ ለተከታታይ አራት ወራት ያክል ውደታችሁ መደበኛ እንዲሆን ጣሩ አላስፈላጊ ነገሮችን አታድርጉ አላስፈላጊ የእርግዝና መከላከያዎችን አትውሰዱ ድንገተኛ የእርግዝና መከላከያ የምንላቸው ማንኛቸውንም መድኃኒቶች አትውሰዱ እነዚህ የወራባችን የሚያዛቡ ችግሮች ስለሆኑ እነዚህ ነገሮች ላይ መጠንቀቅ ይጠበቅባቸዋል ሁለተኛ ደግሞ እንቁላል የሚለቀቅበትን ጊዜ ማወቅና በዛ ጊዜ ግንኙነት ማድረግ ይጠበቅባቸዋል እንግዲህ መደበኛ የወራባ ውደት ካላችሁ ከዚህ በፊት በበርካታ ቪዲዮዎች ላይ አስተምር ያለው መቼ ኦቭሌት እንደምታደረጉ ወይም የበሰለ እንቁላል ወደ ማዕፀን ቱቦ እንደምትለቁ የሚነግራችሁ ከዚህ በፊት የሰራውት ቪዲዮ አለ እሱን መመልከት አለባችሁ መቼ እንቁላል ወደ ማዕፀን ቱቦ እንደምትለቁ ማወቅ እርግዝና እንዲፈጠር ከፍተኛውን ድርሻ ይወስዳል አንዳንድ ሰዎች መቼ ግንኙነት ማድረግ እንዳለ እንዳለባቸው አያውቁም ስለዚህ መቼ ግንኙነት ማድረግ እንዳለባችሁ ማወቅ ራሱ እርግዝና እንዲፈጠር ከሚያበረታቱ መሰረታዊ ነገሮች ውስጥ አንዱ ነው ስለዚህ ቅድም ያልኳችሁን ነገር ማስተካከል ውደታችሁን ማስተካከል መቼ ግንኙነት ማድረግ እንዳለባችሁ ያግዛችኋል ይረዳችኋል ስለዚህ ከዚህ በፊት ቪዲዮ ሰርቻለሁ እሱን ተመልከቱ ወይም ደግሞ የወራባቹ መጠነኛ በሆነ መልኩ የሚዛባ ከሆነ ደግሞ ግንኙነት ለማድረግ ቢያንስ በተቻላችሁ መጠን በየሁለት ቀኑ ግንኙነት ብታደረጉ ተመራጭነት አለው የኦቭሌሽን ቀናችን የማታውቁ ከሆነ በየሁለት ቀን ግንኙነት ማድረግ ይመረጣል ምክንያቱም የወንዴዘር ፈሳሽ ከ እስከ 5 ቀን ድረስ በማጸን ቱቦ ውስጥ ሊቆይ ስለሚችል በየሁለት ቀኑ ግንኙነት ብታደረጉ እርግዝና የመፈጠ እድሉ ከፍተኛ ነው ሶስተኛ ደግሞ ማድረግ ያለባችሁ መሰረታዊ ነገር ጤናማ ክብደትን መጠበቅ ነው በርካታ ሰዎች እንግዲህ የሰውነት ክብደታቸው ላይ አይሰሩም ማለት ነው ይህ እንግዲህ እርግዝና እንዳይፈጠር ከሚያደርጉ መሰረታዊ ችግሮች ውስጥ አንዱ ነው ከመጠን በላይ ክብደት ያላቸው ወይም ከክብደት በታች የሆኑ ሴቶች ለመፀነስ ሊከብዳቸው ይችላል ክብደት በሆርሞን ቁጥጥር ላይ ተጽዕኖ ሊያሳድር ስለሚችል እንቁላላችሁን ይጎዳል ጤናማ የሰውነት ክብደትን መጠበቅ መደበኛ እንቁላልን ለመቆጣጠርና የመፀነስ እድልን ለመጨመር ይረዳችኋል ስለዚህ ክብደታችሁ መደበኛ መሆን አለበት ቦዲማስ ኢንዴክሳችሁ ወይም ደግሞ ቢኤምአይ የምንለው ትክክለኛ ወይም ደግሞ መደበኛ ጤናማ የሆነ ሬንጅ ላይ መገኘት ይጠበቅበታል አንድ ሰው መደበኛ የሰውነት ክብደት አለው የሚባለው ምን ያክል የሰውነት ክብደት የሚለው ነገር በኳልኩሌሽን የሚሰላ ነው ከዚህ በፊት ቪዲዮ አለው እሱን ማየት አለባችሁ እንዴት ቦዲማስ ኢንዴክሳችሁን ኳልኩሌት አድርግታችሁ መደበኛ መሆኑንና ከክብደት በታች መሆናችሁን ከክብደት በላይ መሆናችሁን ለማረጋገጥ ከዚህ በፊት ቪዲዮ አለው እሱን ተመልከቱት አራተኛ ደግሞ ማድረግ ያለባችሁ መሰረታዊ ነገር የወንድ ጤናማ ማድረግ ነው አብዛኛዎቹ ሴቶች በእንቁላሎቻቸው ጤና እና በእንቁላል ጥራት ላይ ያተኩራሉ ሆኖም የወንድ ጤናም ለእርግዝና ጠቃሚ ነው የስፐርም ብዛት እንቅስቃሴ እና አወቃቀሩ ሁሉም የወንድ የዘር ፍሬ ጤና ወሳኝ አካል ናቸው እናም የወንዶ የዘርፍሬ ጤናማ እንዲሆን ለማድረግ የተለያዩ ነገሮች አሉ የወንዶ የዘር ጤንነት ለመጠበቅ በሚደረገው ጥረት ወንዶች ጤናማ የሰውነት ክብደት እንዲኖራቸው ማድረግ ጤናማ አመጋገብን መመገብ በግብረ የሚተላለፉ ኢንፌክሽኖችን መከላከል ጭንቀትን መቆጣጠር እናም የአካል ብቃት እንቅስቃሴን አዘውትሮ መስራት በተፈጥሮ ጤናማ የዘርፍሬ እንዲኖራችሁ ይረዳሉ ማጨስን ማስወገድ አልኮል መጠጣትን መገደብ ወይም መቀነስ እንደ ፀረ ተባይ ኬሚካሎች ያሉ መርዞችን ማስወገድ ሁሉም የወንድ ጤናን ለመጠበቅ የሚወሰዱ እርምጃዎች ናቸው የወንድ ፍሬ ጥራት እንቅስቃሴ ድክመት ካለ እነዚህን መሰረታዊ ነገሮችን ማድረግ ይጠበቅባቸዋል አምስተኛ ደግሞ ማድረግ ያለባችሁ ነገር በግብረስጋ ግንኙነት የሚተላለፉ በሽታዎችን መከላከል አለባችሁ ምክንያቱም በግብረስጋ ግንኙነት የሚተላለፉ በሽታዎች ኢንፌክሽንን ያስከትላሉ ኢንፌክሽን ደግሞ ቀጥታ መካንነትን ያስከትላል ምክንያቱም ፒአይዲ የምንለውን ፔልቪክ ኢንፍላማቶሪ ዲዚዝ ወይም የዳሌ እብጠት በሽታ የምንለውን ችግር ያስከትላል ይህ ችግር ደግሞ የማፀን ቱቦ መዘጋትን ያስከትላል ብዙ ጊዜ የማፀን ቱቦ መዘጋት የሚከሰተው በኢንፌክሽን አማካኝነት ነው በርካታ ሰዎች እንግዲህ ይህንን አታቁም ብዙ ሰዎች የማፀን ቱቦቸው ተዘግተዋል ምን ማድረግ አለብኝ ይላሉ ከዚህ ሁኔታ ውስጥ ለመላቀቅ አስቀድማችሁ ኢንፌክሽንን መከላከል አለባችሁ በርካታ ሰዎች ኢንፌክሽን በሚከሰትባቸው ሰዓት በተለያዩ ሴቶች እፍረት ይሰማቸውና ህክምና አያደርጉም ኢንፌክሽን ግን ስር ከሰደደ የማዕፀን ቱቦን መዘጋትን ያስከትላል የማዕፀን ቱቦ ከተዘጋ ደግሞ መካንነት ይከስታል ምክንያቱም የተለቀቀው የበሰለ እንቁላልና የወንድ የዘር ፈሳሽ መዳቀል ስለማይችሉ መካንነት ተከሰተ ማለት ነው ስለዚህ እባካችሁ በግብረ የሚተላለፉ ኢንፌክሽንን ተከላከሉ በግንኙነት ጊዜ ኢንፌክሽን ቀላል ነገር አድርጋችሁ ልትወስዱ ትችላላችሁ ነገር ግን ከባድ ችግርን ያስከትላል በግብረስጋ ግንኙነት የሚተላለፉ በሽታዎች ወይም ደግሞ ሴክሽዋሊ ትራንስሚትድ ዲዚዝን ማስወገድ አጠቃላይ ጤናን ብቻ ሳይሆን የሞለድ እድላችን ለመጠበቅ ይረዳል በተለይም ጨብጥ እና ክላሚዲያ በወንዶችና በሴቶች ላይ የመራባት ወይም የወሊድ ችግርን ይፈጥራሉ በአባል አዘር በሽታ የመያዝ እድልን ለመቀነስ ሊወሰዱ የሚችሉ እርምጃዎች አሉ በመጀመሪያ ደረጃ ኮንዶምን ሁልጊዜ መጠቀም እናም የግብረስጋ ግንኙነት አጋሮችን ወይም ፍቅረኛችሁን ቁጥር መገደብ ጥሩ ሀሳብ ነው ስለዚህ እባካችሁ ኢንፌክሽንን የሚያስከትሉ አደገኛ ችግሮችን አትስሩ ወይም ደግሞ ኢንፌክሽን ከተከሰተ ቶሎ ለመታከም ሞክሩ ኢንፌክሽን ስር ከሰደደ የማፀንቱቦ ቱቦ መዘጋትን ያስከትላል ስለዚህ እዚህ ጋር ጥያቄ ምልክት ማድረግ አለባችሁ አሁንም በርካታ ሴቶች ኢንፌክሽን ካለባችሁ እርግዝና ላይፈጠር ስለሚችል የማፀንቱቧችሁን ሳይዘጋ ወይም ደግሞ እንደዛ አይነት ችግርን ሳያስከትል ህክምና ማድረጋችሁን ማወቅ ይጠበቅባቸዋል ስድስተኛ ደግሞ የግብረስጋ ግንኙነትን መፈጸም ይጠበቅባቸዋል በተቃራኒ ፆታ ግንኙነት ውስጥ ከሆናችሁ እና ለመፀነስ እየሞከራችሁ ከሆነ ብዙውን ጊዜ የግብረ ግንኙነት መፈጸም ጥሩ ሀሳብ ነው በተለይም በወር አበባ ውስጥ እንቁላል በሚለቀቅበት ጊዜ ውደታችሁን በተለይ የማታቁ ከሆነ መቼ ግንኙነት ማድረግ እንዳለባችሁ የማትገነዘቡ ከሆነ ቅድምም እንደነገርኳችሁ ግንኙነት ቢያንስ በተደጋጋሚ በየሁለት ቀን ግንኙነት ማድረግ እርግዝና የመፈጠር እድሉን ከፍተኛ ያደርገዋል ሰባተኛ ደግሞ ቅባትን መምረጥ ይጠበቅባቸዋል አንዳንድ ጥንዶች ሊሆኑ ይችላሉ ለግንኙነት ቅባት ያስፈልጋል ነገር ግን ሁሉም ቅባቶች እኩል አይደሉም ቅባቶች በሱቅ ውስጥ ሊገዙ ወይም በራሳችሁ ልታዘጋጁ ትችላላችሁ የቤት ውስጥ መድኃኒት እየፈለጋችሁ ከሆነ የህፃን ዘይት የካኖላ ዘይት ወይም እንቁላል ነጩን ለመጠቀም አስቡበት ያለ ሀኪም ማዘዣ የሚሸጡ ቅባቶችን ስትገዙ የመራባት ችሎታን ከግምት ውስጥ ማስገባት አስፈላጊ ነው ስለዚህ በርካታ ሴቶች በግንኙነት ወቅት ብልት ማለስለሻ ጥንዶች እንግዲህ ማለስለሻ ብለው ይገዛሉ እንዲሁም ደግሞ በቤት ውስጥ አንዳንድ ነገሮችን ሊሞክሩ ይችላሉ በተለይ በተለይ አንድ ሰው ከዚህ በፊት ስም አልጠቅስም እንዳማከሩኝ ከሆነ በግንኙነት ወቅት ቫዝሊንን እንደ ማለስለሻ መጠቀም ምን ችግር አለው ብላችሁ ጠይቃችሁኝ ነበር እንደዚህ እንግዲህ ጥናት የሌላቸውን በህክምና ያልተደገፉ undone ወሲብ እንቅስቃሴ ላይ ብልትን ማለስለሻ ብላችሁ የምትጠቀሙት ማለስለሻዎች ኢንፌክሽንን ሊያስከትሉ ይችላሉ ስለዚህ ከነዛ መቆጠብ አለባችሁ እንደዚህ ብልትን ማለስለሻ ብላችሁ የምትጠቀሙትን ነገሮች የህክምና ባለሙያን አማክራችሁ ይታዘዝላችኋል አስፈላጊ ከሆነ ማለት ነው ካልሆንም ደግሞ ህክምና የሚያስፈልገው ከሆነ ህክምና ይደረግላቸዋል ምክንያቱም በርካታ ሴቶች በግንኙነት ወቅት የብልት መድረቅ ያጋጥማቸዋል ቫጃናል ድራይነስ የምንለው ማለት ነው ያ ችግር ደግሞ ግንኙነትን አመቺ እንዳይሆን ያደርጋል በተጨማሪም መድረቅ ግንኙነት አካባቢ ላይ ያሳምማል እንዲሁም ደግሞ የብልት መድማትንም ሊያስከትል ይችላል ይህ ችግር በሚከሰትበት ሰዓት አንዳንድ ሰዎች ያፍሩና በቤት ውስጥ ማንኛውንም ነገር ሊጠቀሙ ይችላሉ አይሆንም ይህ ህክምና መደረግ አለበት ራሳችሁን በጊዜ ሂደት ስለምትጎዱ እባካችሁ እንደዚህ አይነት ችግር ከተፈጠረ በህክምና የሚፈታ ችግር ስለሆነ ህክምና ማድረግ ይጠበቅባቸዋል ስምንተኛ ማድረግ ያለባችሁ ደግሞ አልኮልን በመጠኑ መጠጣት ወይንም ደግሞ ማስወገድ ወንዶችም ሆኑ ሴቶች የሞለድ እድላቸውን ከፍ ለማድረግ መጠጦችን በሚመርጡበት ጊዜ ጥንቃቄ ማድረግ አለባቸው በወንዶች ውስጥ ከመጠን በላይ አልኮል መጠጣት የቴስቴስትሮን ምርትን ይቀንሳል አቅም ማጣትን ያስከትላል እናም በሰውነት የሚመረተውን የወንደዘር ፍሬን እንዲቀንስ አስተዋጽኦ ያደርጋል በሴቶች ላይ ደግሞ ከመጠን በላይ አልኮልን መጠጣት አንዳንድ የእንቁላል እክሎችን ያስከትላል ይህ ደግሞ የመፀነስ ችሎታችሁን ይጎደዋል ስለዚህ በእርግዝና ወቅትም ከሆናችሁ ካረገዛችሁም አልኮልን ማስወገድ አለባችሁ እንዲሁም ደግሞ ለማርገዝ እየሞከራችሁ ከሆናችሁ በወንድም በሴትም ላይ አልኮልን በመጠኑ መጠጣት ወይም ደግሞ ማስወገድ ይጠበቅባቸዋል ዘጠነኛ ማድረግ ያለባችሁ ደግሞ የቡና ፍጆታችሁን መቀነስ ይጠበቅባቸዋል ከአልኮል መጠጥ በተጨማሪ ካፌን በቀን 500 ሚሊግራም ወይም ከዚያ በላይ ስትወስዱ መካንነት ውስጥ ትልቅ ሚና ይጫወታል ይህ ከአምስት ኩባያ ቡና ጋር እኩል ነው በየቀኑ እንግዲህ የሚመከረው የካይፌን ፍጆታ ገደብ ከ200 እስከ 250 ሚሊግራም በየቀኑ መውሰድ ግን ምንም ችግር አይፈጥርም ይህም ማለት እንግዲህ ሁለት ኩባያን ካይፌንን መውሰድ ትችላላችሁ ካይፌን ማለት ቡናና ሻይ እንዲሁም ደግሞ ሌሎች ንጥረ ነገሮችን ሊያካትት ይችላል አስረኛ ደግሞ ማድረግ ያለባችሁ ነገር ማጨስ ማቆም አለባችሁ የምታጨሱ ወንዶችም ሆናችሁ ሴቶች ማጨስ ለአጠቃላይ ጤና ጎጂ እንደሆነ ሁላችንም እናውቃለን ነገር ግን የሴቷ እርጉዜ መሆን አቅም ላይ ተጽዕኖ ሊያሳድር ይችላል ነፍሰ ጡር ሴት ማጨስን ማቆም አለባት በወንዶች ውስጥ ማጨስ የወንድ የዘርፍሬን መቀነስ የመንቀሳቀስ ችሎታን መቀነስ እናም የዲኤንኤ ጉዳትን ሊያስከትል ይችላል በሴቶች ላይ ደግሞ ኦቫሪያቸውን ያለ ጊዜው ሊያስረጅ ይችላል እንቁላል በመደበኛነት እንዳይለቀቅ ያደርጋል ወይም እንቁላል ሙሉ በሙሉ እንዳትለቁ ሊያደርግ ይችላል ስለዚህ የምታጨሱ ሰዎች ማጨስ ከባድ ችግርን በእርግዝና ወይም ደግሞ በመፀነስ ችሎታ ላይ ሊፈጠር ስለሚችል ይህንን ችግር ማቆም ይጠበቅባቸዋል አስራ አንደኛ ደግሞ ማድረግ ያለባችሁ ነገር ምን መሰላችሁ ከመጠን ያለፈ የአካል ብቃት እንቅስቃሴ የምትሰሩ ከሆነ ማስወገድ አለባችሁ እዚህ ጋር ሁለት ኮንሰፕቶችን ነው የማነሳው የአካል ብቃት እንቅስቃሴ ማድረግ እርግዝና እንዲፈጠር ከሚረዱ መሰረታዊ ነገሮች ውስጥ አንዱ ነው ነገር ግን የአካል ብቃት እንቅስቃሴን እርግዝና እንዲፈጠር የምትፈልጉ ከሆነ ቢያንስ በቀን ሀያ ከ20 እስከ 30 ደቂቃ ብቻ መስራት በሳ አምስት ቀን ብቻ ብትሰሩ ተመራጭነት አለው ነገር ግን ከመጠን ያለፈ የአካል ብቃት እንቅስቃሴ ማድረግ ደግሞ መካንነትን ያስከትላል እዚህ ጋር እንግዲህ ልትጠይቁ ትችላላችሁ በርካታ ሯጮች በጣም እንቅስቃሴ ሊያደርጉ ይችላሉ ነገር ግን ወልደዋል ልትሉ ትችላላችሁ የሁሉም ሰው እንግዲህ ጤና ሁኔታ ይለያያል ይህንን ደግሞ መገንዘብ አለባችሁ ቅድምም እንደነገርኳችሁ አንዳንድ ሰዎች እርግዝና ሞክረው ቶሎ ሊፈጠር ይችላል አንዳንዶች ላይ ደግሞ ሊዘገይ ይችላል ስለዚህ ከሰው ወደ ሰው ስለሚለያይ በተቻለ መጠን የአካል ብቃት እንቅስቃሴን መጠነኛ ማድረግ ይጠበቅባቸዋል የአካል ብቃት እንቅስቃሴ ለአጠቃላይ ጤና ጠቃሚ ቢሆንም ለመፀነስ በሚሞከርበት ጊዜ ግን ጠንካራ የአካል ብቃት እንቅስቃሴ ከጥቅሙ የበለጠ ጎጅ ሊሆን ይችላል ከመጠን በላይ በሳምንት ከአምስት ሰዓታት በላይ ኃይለኛ የአካል ብቃት እንቅስቃሴ በሁለቱም ኦቬሽን ና ፕሮጀስትሮን ሆርሞን በማፈን ምክንያት የመድራባት ወይም የሞለድ ችግርን ሊያስከትል ይችላል ሁሉም ሰው የተለያየ የአካል ብቃት እንቅስቃሴ ደረጃዎች ስላሉት ከዶክተር ጋር መነጋገር ምን ያክል የአካል ብቃት እንቅስቃሴ ለእያንዳንዳችሁ የተሻለ እንደሆነ ለመወሰን ይረዳቸዋል። አስራ ሁለተኛ ደግሞ ማድረግ ያለባችሁ ነገር ምን መሰላችሁ ከመርዛማ ንጥረ ነገሮች መጠንቀቅ ይጠበቅባቸዋል አንዳንድ ኬሚካሎች ለወንዶችና ለሴቶች መካንነት ላይ አስተዋጽኦ ሊያደርጉ ይችላሉ ለጸረ ተባይ የተጋለጡ ወንዶችና ሴቶች የመራባት ችግር ሊገጥማቸው ይችላል እንደ ማተማያዎች ደረቅ ማጽጃዎች የኢንዱስትሪ ወይም የግብርና ባለሙያዎች ጸጉር አስተካካዮች እና የጥርስ ህክምና ረዳቶች ያሉ አንዳንድ ሙያዊ ሙያዎች ለአንዳንድ ከስራ ጋር በተያያዙ ኬሚካሎች በመጋለጥ አማካኝነት የመካንነት እድልን ሊጨምሩ ይችላሉ በተለይ በተለይ አንዳንድ በጣም ኬሚካል የበዛባቸው ቦታ ላይ የምትሰሩ ከሆነ በወንዶችም ላይ ሆነ በሴቶች ላይ የመካንነት እድልን ሊጨምሩ ይችላሉ ስለዚህ እርግዝና ሞክራችሁ እንቢ እያላችሁ ከሆነ ከእነዚህ አይነት ሁኔታ ውስጥ መውጣት ወይም ደግሞ በመጠኑ መራቅ ይጠበቅባቸዋል ሌላ ደግሞ አስራ ሶስተኛና የመጨረሻ የምንመለከተው ምን መሰላችሁ አመጋገባችሁን ማስተካከል ይጠበቅባቸዋል ጠቃሚ ቫይታሚኖችን መመገብ ይጠበቅባቸዋል በተቻላችሁ መጠን ፕሪናታል መውሰድ ይጠበቅባቸዋል ፕሪናታል ውሰዱ ስል ግን አሁን ለምሳሌ የወራባችሁ በጣም እየተዛባ መካነት የተፈጠረው በወራ መዛባት አማካኝነት ከሆነ ፕሪናታል ቫይታሚን ብትወስዱ ፈጽሞ ምንም ትርጉም የለውም መጀመሪያ የወር አበባ መዛባት መስተካከል አለበት ፕሪናታል ቫይታሚን የሚወሰደው መደበኛ ጤናማ ሆናችሁ ሙሉ በሙሉ ማርገጽ እየቻላችሁ ምንም ችግር ከሌለ ይህንን ቫይታሚን እርግዝና እንዲፈጠር መውሰድ ትችላላችሁ በተጨማሪም እንደ ፎሊክ አሲድ ያሉ ቫይታሚኖች በህክምና ተቋምም ይታዘዝላችኋል እነሱም ቫይታሚኖች መውሰድ አለባችሁ በተጨማሪም በተፈጥሮ እጅግ በጣም የሚጠቅሟችሁን ከአመጋገብ በካልሲየም የበለጸጉ ምግቦችን በአይረን የበለጸጉ ምግቦችን በጣም በከፍተኛ ሁኔታ ቫይታሚኖችን ወይም ደግሞ ፕሮቲኖችንም በሚገባ መውሰድ ይጠበቅባችኋል አመጋገብ በጣም በጣም ትልቅ ሚና አለው በተለይ በተለይ ቁርሳችሁን ሚገባ መመገብ አለባችሁ እርግዝና እንዲፈጠር እንግዲህ እርግዝና አልፈጠር ያለው ጤናማ ሆናችሁ ከሆነ ምንድን ነው በቃ ላይፍ ስታይላችሁን ነው ማስተካከል ያለባችሁ ስለዚህ ላይፍ ስታይላችሁን በሚገባ መጠነኛ እንቅስቃሴ በማድረግ አመጋገብን በማስተካከል ጭንቀትን በመቀነስ ወይም ደግሞ ሙሉ በሙሉ በማስወገድ እርግዝና እንዲፈጠር መጣር አለባችሁ እንዲሁም እርግዝና ለረጅም ጊዜ ላይፈጠር ወይም ደግሞ ሊቆይ ስለሚችል ተስፋ መቁረጥን ማስወገድ አለባችሁ ፈጽሞ እርግዝና አልተፈጠረም ብላችሁ ተስፋ እንዳትቆርጡ እርግዝና ይፈጠራል ምናልባት ግን አመታትን ሊወስድባችሁ ይችላል ይህንን ከግምት ውስጥ ማስገባት ይጠበቅባቸዋል እንግዲህ ክብራትና ክብራን ተመልካቾቼ እጅግ በጣም በርካታ ነጥቦችን አንስቻለሁ ብዬ ገምታለሁ እጅግ በጣም ብዙ ነገሮችን ማንሳት ይችላለሁ እርግዝና እንዲፈጠር ማድረግ ያለባችሁ መሰረታዊ ነገሮች ነገር ግን ጊዜ አይበቃኝም ረጅም ሰዓት ይወስድብኛል ማለት ነው ስለዚህ ከጊዜ አኳያ አንጻር ለዛሬ እርግዝና እንዲፈጠር ማድረግ ያለባችሁን ጥቂት መሰረታዊ ነገሮችን ለመንገር ሞክር ያለው ማለት ነው እንደተማራችሁበት ተስፋ አረጋለሁኝ ለዚህ ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ ጥያቄያችሁን ደግሞ ከታች በኮመንት ላይ ማስፈር የምትችሉ ይሆናል ለሌሎችም ደግሞ የበርካታ ሰዎች ጭንቀት ስለሆነ እና እንዲያውቁት እባካችሁ ይህንን ቪዲዮ ላይክ እና ሼር ማድረጋችሁንም እንዳትረሱ በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን መልካም ጊዜ መልካም ቆይታ ቻው